በእርስዎ እይታ ወታደርም ነዎት፣ የወታደር መሪም ነበሩና ለኢትዮጵያ የትኛው ሀገርና ጥቃት ነው ሊያሰጋት የሚችለው? በትክክል በአሁኑ ሰዓት ወረራ ሊከተለን ስለሚችል ብልጽግና እናተንኩት የምትወረን ግብጽ ናት። ግብጽ ደግሞ የተገናኙ የሚያወሩትን እየሰማን ያለ ነው። እቺ ሀገር ለማን ሰጥቼ ነው የሚሄደው ይልሃል። በጣም አሳፋሪ ንግግር የምትሰማ በዚህ ሀገር። ውጤት አለማሳየት ደግሞ ይሄ የመከፋፈላችሁና አንጃና ግሩፕ መፍጠራችሁ አንዱ አንዱን አጥፊ ወንጀል እየሆነ መነሳቱ ነው። የኦሮሞ ነጻነት ግንባር ይጠንክርም ደካማም ይሁን ኃይሉን አደራጅቶ እያሰለጠነ ምን እያደረገ እያየ የነበረው ህዝብ ምንድን ነው የሚያስበው? መንግስት እየወደቀ ነው ያለው። አንድም ቀዳዳ ከፈቀድን ይሄ አምስት ዓመት ለማሳለፍ አንድም ምክንያት የሚሆን ነገር ካስቀመጥን ወደ ድሮ ስለምንመለስ። ከ97 ውጭ ምርጫ አልተካሄደም ብለው ነው የሚያምኑት። ከኤርትራ የተለየ አይነት መፍት ይጠብቅ ነበር እኛ ህዝብ ቢያቅ ኖሮ፣ እንም ሌላም ብናቅ ኖሮ ይሄን በሌላ መንገድ መፍት ማምጣት ይቻል ነበር። በኦሮሞ ነጻነት ግንባር ላይ ውጊያ ሲያውጁ እንቅስቃሴ ሲወስኑ በኢትዮጵያ መከላከያ ሰራዊት ውስጥ ሆነው የራሱን ቡድን ይዘው ወደ ኤርትራ የሄዱበት ጊዜ ነበረ። አብዛኛ ሰው ኢትዮጵያዊ ዜጋ ነው ስትለው ደስ የማይለው ለምንድን ነው? የማይኮራ ለምንድን ነው? እርስዎን እንዲያውም ሊሰሉን የመጡ ተብሎ የመወራትም ነገር ነበረ። በኦቦ ዳውድ ጣልቃ ገብነቱ ድርጅቱ የሚመርጠው የድርጅቱ አመራር የኤርትራ መንግስት የተቀበለው ሰው ብቻ እስከሚሆን ድረስ ነው ጣልቃ ገብነቱ። አሁን ቢያንስ ዞር ብሎ ሲያስቡት ለምንድን ነው ህዝቡ እንዳይቀበሉት የተፈለገው? የትላንቱ የተሻለ የሚመስለኝ ለማስመሰልም ቢሆን እውነተኛም አይሆን አምስት ዓመቱን እየጠበቀ ምርጫ የሚባል ነገር እንሰማ ነበር። ይሄ መንግስት ጊዜው መጨረሱ መቀበል አለበት፣ ህጋዊ እንዳልሆነ ራሱ ማመን አለበት። ስለዚህ አሁንም በሀርሜት ደረጃ እንደሚባለው እነዚህ ኃይሎች በእርግጥ የሚኦነግ ናቸው ማለት ይቻላል። በቃ ኦሮሚያ ትገነጠላለች ብሎ ራሱን አሳምኖ ስላለ እሱን ካርታ አወጣና እሺ የተቀራ የሰሜንና የደቡብ ኢትዮጵያ እንዴት አድርጎ ነው የሚገናኘው? ጊዜው እንዲያልፍ ያደረገው ብልጽግና የራሱ አስቦበት ህዝቡ መሪ ያወጣል እንጂ ያው መሪ የመሆን እድል የለውም። በፖለቲካው ዓለም ጉልበት ላለው ጉልበት ያለው ኃይል አሁን ህዝብ ነው። ህዝብ ምርጫ ይፈልጋል፣ የራሱ መንግስት ማለት ይፈልጋል። ምርጫ አድርጋለሁ በክልሌ፣ ስለዚህ ሌሎች የፖለቲካ ፓርቲዎች መሳተፍ ትችላላችሁ። ምልክቱ ደግሞ የእኛ የራሳችን መንግስት መርጠን የማናቅ መሆናችን ግልጽ እየሆነ እያለ በዚህ ሀገር የመጀመሪያ ስቴፕ ለምንድን ነው በራሳችን ድምፅ ወይም እጅ ምርጫ ለማድረጌ ለሀገሪቱ ህልውና ህገ መንግስትን ስለሚጥስም በእኔ በኩል ይህን አስከብሬ ይሄዳለሁ ብሏል። የኢትዮጵያ ህገ መንግስት እንግዲህ ከፌዴራል በላይ የክልል መንግስት ስልጣን አለው። እንደውም በኢትዮጵያ ህግ የክልል መንግስት ህገ መንግስት የክልል ህገ መንግስት የማውጣት ስልጣን አለው። ዛሬ ቲፒኤልኤፍ ለሚፈጠረው ችግር ተጠያቂ አይደለም። በኢሳያስ በኩልም ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ተነጋግረው ሊወሩን ነው ሊከቡን ነው። ሀገሪቷ ኢትዮጵያ የምትባል ሀገር በህዝቦች ውሳኔ የተፈጠረች አይደለችም፣ በኃይል የተፈጠረች ናት። ምን እንደሚሰራ በክልል ውስጥም አላውቅም እዚህ ቦታም ላይ ብሆን ብለው ነበረ። እኔ ዘላለም እኔ ብቻ የእኔ ፓርቲ ብቻ መቀጠል አለበት ካለ ግብጽ አይደለም ስጋቱ፣ ህዝብ ነው ስጋት። አሁን ያለችው ኢትዮጵያ ስናስባት ትንሽ የምታስጨንቅ ተስፋም ላይ ጥርጣሬ የሚያሳድር ሁኔታ ነው ያለው። ይሄ የተወረሰ አስተሳሰብ ነው። 4 ኪሎ ከተገባ በኋላ የምንነገረው ቋንቋ ይኸው የተለመደ ነው። አሁን ያስፈራሃል። ለመውጣት አስቸጋሪ በሆነበት ሁኔታ እንዴት ነው ከኤርትራ የወጡት? እሱ ባልናገር ይሻለኛል። ቢናገሩ ነው እንጂ የሚሻለው ታፍኖ ከሚቀር ምክንያቱም